ወረዳና በዞን ደረጃ በዞን አስተዳዳሪ ወጣን ተጀምሮ የታክሲ ንቅናቄ ተደረገ። በሰላም እንኳን በሰላም አደረሳችሁ ይላል። ይህ መድረክ በየአመቱ የድል ሳምንት በሚል ሲከበር የቆየ ቢሆንም የዚህ የታክስ የንቅናቄ መድረክ በተለየ መንገድ እየተካሄደ ያለበት ዋነኛ ዓላማ አሁን በሀገር አቀፍ ደረጃ ያለው ከፍተኛ ረብ ተከትሎ በታክስ አስተዳደር ስርዓቱ የሚነሱ ችግሮችን በመለየትና የመፍትሄ አቅጣጫ በማስቀመጥ ከሁሉም ባለድርሻ አካላት ጋር የጋራ መግባባት ለመድረስ ታልሞ ነው። የገቢ ጉዳይ የሀገር የሰላምና የደህንነት ጉዳይ በመሆኑ ትኩረት በመስጠት የሀገራችንን የክልላችንና የዞናችንን ትልቅ የአመራር አካላት የግብር ግዴታዬን እወጣለሁ መብቴን እጠይቃለሁ በሚል መሪ ቃል ይህ የታክሲ ንቅናቄ መድረክ እየመሩት ያለው የሀገር ውስጥ ገቢ ማደግ ወሳኝነት እንዳለው ለማመን ነው። እንደሚታወቀው መንግስት በህብረተሰቡ የፖለቲካ የማህበራዊና ኢኮኖሚ አገልግሎቶችን በማቅረብ የሀገርን ሰላም በማስከበር ልማትን በማፋጠን የሚያስፈልጉ ወጪዎችን በመሸፈን እስካሁን የሚጠቀመው የሶስት የገቢ ምንጭ ላይ እንደሆነ ይታወቃል። ይህም ከሀገር ውስጥ ከሚሰበሰበው ገቢ፣ በውጭ ሀገር ከሚገኝ ብድርና በውጭ ሀገር ከሚገኝ እርዳታ ድጋፍ ነው። ሆኖም ግን ብድርና እርዳታ የሚገኘው አበዳሪና ተረጂ ሀገሮች ከራሳቸው ጥቅምና ፍላጎት በመነሳት የሚገኝ በመሆኑ ባልተጠበቀ ወቅት ሊቆም እንደሚችል ሊሰመርበት ይገባል። በመሆኑም ብቸኛውና አስተማማኝ የገቢ ምንጭ ከሀገር ውስጥ የሚሰበሰበው ገቢ በመሆኑ የገቢ ጉዳይ ለአንድ ተቋም ብቻ የሚተዋረ መሆኑን በገቢ ተቋም ሁሉም አካል ባለቤት በመሆን የተጣለብን ኃላፊነት መወጣት ይኖርብናል። የተከበራችሁ የታክስ የንቅናቄ ተሳታፊዎች፣ በወረዳችን በየአመቱ የሚሰበሰበው ገቢ ከአመት አመት የእድገት ለውጥ ቢኖረው ወረዳችን በየአመቱ ከሚያስፈልገው በጀት ጋር ሲነጻጸር ወጭን በመሸፈን ረገድ እጅግ በጣም አነስተኛ ነው። ለምሳሌ በ2010 ዓ ም የበጀት አመት ለመሰብሰብ የታቀደው የገቢ እቅድ የሰበሰብነው ገቢ ለወረዳችን ከሚያስፈልገው ወጭ 15.24% ብቻ ነበር መሸፈን የቻለ። በመሆኑም በወረዳችን ግብር መክፈል ያለበት ግብር በመክፈል በኩል ችግር ያለ መሆኑን በመገንዘብ የወረዳ አመራር ሁሉን የመንግስት ሰራተኛ፣ የንግዱ ማህበረሰብ፣ የአርሶ አደርና ባለድርሻ አካላት ከወረዳው ገቢዎች ጽሕፈት ቤት ጋር በመቀናጀት ፍትሐዊ ግብር በመሰብሰብ አሁን ያለውን አገራዊ ለውጡን ለማስቀጠል ዝግጁ መሆን ያለብንና በወረዳችን የበጀት እጥረት ችግር መቀነስ እንድንችል እያሳሰብ የታክስ ንቅናቄው በወረዳችን ከዚህ ሰዓት ጀምሮ በይፋ የተከፈተ መሆኑን እያበሰር የንቅናቄ መድረክ ተሳታፊዎችም የሚጠበቅባችሁን ሁሉ ለመወጣት ትልቅ ኃላፊነት የተጣለባችሁ በመሆኑና ግብር የኔም ያንችም ያንተም ጉዳይ መሆን በመሆኑ ኃላፊነታችን እንወጣ ለማለት ፈልጋለሁ። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ። አመሰግናለሁ። አቶ አንጓርም ለተቆረው ለዚህ ምድር አቶ አንጓርም የንግድ ማህበረሰብ ተወካይ